Hello and welcome. ሰላም ቤተሰብ እንኳን ደህና መጣችሁ። ዛሬ የዋይፋይ ኔትወርካችሁን እንዴት ሃይድ እንደምታደርጉ አሳያችኋለሁ። ከዚህ በፊት እንዴት ዋይፋይ ኮንፊገር እንደሚደረግ ወይም ክሬት እንደሚደረግ አንድ ቪዲዮ ሰርተናል። እሱን ያላያችሁ ካላችሁ ከኮሜንት መስጫው ፒን ይደረግላችኋል ወይም የኮሜንት መስጫው መጀመሪያው ላይ ታገኙታላችሁ ሊንኩን እዛ ጋር ገብታችሁ ማየት ትችላላችሁ። ዛሬ ግን የማሳያችሁ ዋይፋዩን ክሬት ካደረጋችሁ በኋላ ሃይድ ማድረግ ለማንኛውም ዋይፋይ የሚጠቀም ሰው የዋይፋይ ኔሙ እየሄደ ይገባለታልና ፓስወርድ እንዲሰጣችሁ ወይም ይሄን እንዴት መደበቅ ትችላላችሁ። ዋይፋይ የሚሰሩ ስልኮች ሁሉ ይሄን ዋይፋይ ኔሙን ያዩታልና ይሄን እንዳያዩት ኮኔክት ያደረጋችሁ ለሰው ብቻ እንዲያዩ እንዴት ልናደርግ እንችላለን የሚለውን አሳያችኋለሁ ማለት ነው። መጀመሪያ ምንድነው የምናደርገው እንግዲህ ብራውዘራችንን ከፍትና በ192.168 01 ብላችሁ ልትገቡ ትችላላችሁ ወይም ደግሞ በዲፎልት የተሰጠን ዩዘር ኔም አለ የኔ ቲፒ-ሊንክ ነው tplink.wifi.net ብዬ እጽፋለሁ ወይም ደግሞ እናንተ 192.168 0.1 ብላችሁ ልትገቡ ትችላላችሁ 192.168 ብላችሁ በዚህ መግባት ትችላላችሁ አዘርዋይስ ደግሞ በብራንዱ መግባት ትችላላችሁ እዚህ ጋር ዲፎልት ፓስወርድ ካልቀየራችሁ አድሚን ነው አድሚን ፓስወርዱም ዩዘር ኔሙም አድሚን ነው ይሄን ማስተካከል አለባችሁ ከዚህ በፊት በሰራውት ቪዲዮ ላይ ማካተቻለሁ ሶ እኔ አለኝ ራሴ አድሚን ፓስወርድ ስለቀየርኩ ነው እኔ ሎጊን አደረኩ ሶሪ ተሳስቻለሁ ኦኬ ሎጊን አደረኩ ሌላውን እንግዲህ ኮንፊግሬሽኑን ከዚህ በፊት ሰርተናል በያለው ሶ ኔትወርክ ላይ ተገባላችሁ በዚህ በኩል ኔትወርክ ኦኬ ሶሪ ዋየርለስ ላይ ትመጡና ኢኔብል SSID ብሮድካስት የምትላለች ይቺን አንቼክ አድርጓት ራይት ይቺን አንቼክ በመታረግ አሁን ኢኔብል SSID ብሮድካስት ማለት SSID ማለት ዋይፋይ ኔሙ ማለት ነው ራይት ሶ ይሄኛውን ኢኔብል ካደረግነው ዋይፋይ ኔሙ ይታያል ወይም ብሮድካስት ይሆናል ማለት ነው ሶ ይሄን አንቼክ ካደረግነው ካልመረጥነው SSID ምን ይሆናል አይታይም ወይም ሂድን ይሆናል ማለት ነው ስለዚህ ይሄን አንቼክ እናደርግና ሴቭ እንለዋለን and እዚህ ጋር current encryption is automatic TKP which only mode can useful ነው የሚለው ሶ ወደ TKP ወይም AES security type-ን ቀይሯለሁ ነው የሚላል እኛ አውቶማቲክ ነበር ያደረግነው ክሬስ እናደርግ ከዚህ በፊት ስለዚህ ይሄን ኦኬ እንልለታለን ኦኬ ስለዚህ ይሄን አንቼክ አድርጎ ሴቭ አድርጎልና ማለት ነው አሁን ቀጥታ ምንድነው የምናደርገው ኖጣና ይሄን ነቅለዋለሁ ኬብሉን እኔ ኬብሉን ሰክቼ ስለሆነ ማለት ነውና ፎርጌት አድርጌ እንደገና አድ ኔትወርክ ብዬ ወይም ሂድን ኔትወርክ ላይ እንዴት አድ እንደማደርገው አሳያችኋለሁ ማለት ነው አሁን ይሄን ክሎዝ ላድርግና እወጣለሁ ራይት ስለዚህ አን ሂድን አድርጌዋለሁ እንዴት አን ሂድ እንደሚሆን ደግሞ አሳያችኋለሁ ኦኬ አሁን ወደ ዋናው ኔትወርክ ኮኔክት አድርጌያለሁ ይሄን ኦፍ ላድርግና ያው ከዚህ በፊት ኮኔክት አድርጌው ስለነበረ ነው ኦኬ ሪፍሬሽ ሳደርገው የለም እንግዲህ ይሄ ሌላ ኔትወርክ ነው ሂድን ኔትወርክ የሚል ይመጣልኛል ሪፍሬሽ ሳደርገው ሂድን ኔትወርክ የሚል ይመጣልኛል ራይት ኦኬ ሂድን ኔትወርክ የሚል መጥቷል አሁን አብረን እንደግ የሚል የለም why because ሂድን ስለተደረገ ወይም enable broadcast የሚለውን ስላጠፋንለት ማለት ነው ስለዚህ ሂድን ኔትወርክ ላይ ክሊክ እናደርግና ኮኔክት then SSID ጠይቀናል SSID ማለት የዋይፋይ ኔማችን ነው እዛ ክሬስ እናደርግ የሰጠነው ስም ነው የሚጠይቀን የኔ አብረን እንደግ ነው አብረን እንደግ then next then ደግሞ አሁን ምን ይጠይቀኛል ፓስወርድ ይጠይቀኛል ፓስወርድ እዛ ክሬስ ታደርጉ የሰጣችሁትን ዋየርለስ ፓስወርድ የሚለውን እሱን ታስገቡለታላችሁ ማለት ነው እሱን አስገባው and then next then yes ኦኬ እንደምታዩት አብረን እንደግ የሚለው ኮኔክት አደረገልኝ ማለት ነው
አብረን ደግ ብሎ መጥቶልኛል ሌላ ሰው ሲጠቀም መጀመሪያ ላይ እንዳሳየዋችሁ ሂድን የሚል እንጂ ይሄ እንጂ የሚመጣላቸው አብረን ደግ የሚለው ወይ ዋይፋይ ኔሙ አይሄድላቸው ማለት ነው ስለዚህ በዚህ መልኩ ዲሴብል ማድረግ ትችላላችሁ ማለት ነው አይ ሆፕ ያግዛችኋል ብዬ አስባለሁ ላላጁ ስላልሰሙት ሼር በማድረግ የመፍትያቸው አካል ሁኑ ከአብረን ደግ ዩቲዩብ ቻናል እንደግነ ሐሳብ አስተያየታችሁን ኮሜንት ላይ ማስቀመጥ እንዳትረሱ በያላችሁበት ሰላማችሁ